እንግዲህ ከፍታ አቋያ ሁለት ዋና ጉዳዮች አንቸው ትኩረት እንዲሰጣቸው ታሰበው አንደኛ ከጸጥታ ሁኔታ ጋር ተያይዞ ሽግግርም ውስጥ እንደመሆናችን የሽግግር ፍትህ አካሄድ መከተል አለብን ተብሎ በተቀመጠው አቅጣጫ መሰረት ይሄንን ደግሞ አሳታፊ የሆነ ግልጽ በሆነ ሂደት ይሄ አካሄድ የሚመራበት የፖሊሲ ማዕቀፍ ያስፈልግ ነበር የሽግግር ፍትህ ፖሊሲ ማዕቀፍ ልክ እንደ መደበኛ ፖሊሲ ማዕቀፎች የሚወጣ ሳይሆን በጣም ሰፊ ግልጽ አካታች የሆነ አሳታፊ የሆነ ተጎጆችንም ደግሞ ማዕከል ያደረገ የተለያዩ ማህበረሰብ ክፍሎች ድምጻቸው የሚሰማበት መሆን ስላለበት ይህንን መርባ ከበረ ሁኔታ የሽግግር ፍትህ ፖሊሲ ማዕቀፍ ለማዘጋጀት ሲሰራ ቆይቷል ያንን የፖሊሲ ማዕቀፍ የማዘጋጀት ስራው አሁን ወደ መገባደዱ ደርሷል ስለዚህ አንዱ የተገመገመው ያ ነው ይሄ ደግሞ ረቂቅ ፖሊሲ ማዘጋጀት በራሱ ግብ አይደለም እሱን ወደ ተግባር ማስከባትና የሚፈልገውን ውጤት ማምጣት እንደሚገባ ይሄ ተመላክቷል ሌላው በፍትህ ዘርፍ ትኩረት የሚሰጠው ጉዳይ የፍትህ ዘርፍ ማሻሻያ ነው በተለያዩ ጊዜዎች የፍትህ ዘርፍ ማሻሻያ ሲሰራ ቆይቷል ለረጅም ጊዜ እስከዛሬ በተለያዩ ጊዜያት በተለያየ መንግስት አስተዳደሮችም ተግባራዊ የተደረጉ የፍትህ ዘርፍ ማሻሻያዎችን ከግምት ያስገባ የነሱን ጥንካሬ እና ክፍተትም የለየ አዲስ የፍትህ መዋቅራዊ ለውጥ ፍኖተ ካርታ ተዘጋጅቷል ያንን ከክልሎች ጋር የጋራ በማድረግ በክልል ደረጃ ተግባራዊ እንዲደረግ የተጀመረ እንቅስቃሴ አለ ይሄ የመዋቅራዊ ለውጥ ፍኖተ ካርታው 10 የትኩረት አቅጣጫዎች አሉት በተለይ በዚህ አመት የምናተኩርበት አንዱ ማህበረሰቡን መሰረት ያደረገ ወይም ባህላዊ የሚባሉ የግጭት አፈታቶችን እነሱን የሚጠቀምና ከዘመናዊ የህግ ስርዓት ጋር ለማስተሳሰር የሚሞከርበት ማህበረሰብ ተኮር የፍትህ አገልግሎት ነው እሱንም በተመለከተ የተጀመሩ ነገሮች ገና ወደ ተግባር ገብተው ውጤት ማሳየት አልጀመሩም አንዳንድ ክልሎች ላይ የተሻለ ውጤት ይታያል አንዳንዶቹ ጋር ደግሞ ወደ ተግባር አልገባም ሶ የዛን ፍጥነቱን ተግባራዊነቱን ማረጋገጥ ማሻሻል ትኩረት የሚሰጠው ጉዳይ ነው ይሄ ከተደራሽነትም ከጥራትም ከርካታና ከቅቡልናም አንጻር ብዙ ነገሮችን ሊለውጥ ይችላል የሚባል ከአስርቱ አምዶች አንዱ ነው ስለዚህ የመዋቅራዊ ለውጡና የሽግግር ፍትህ ፍኖተ ካርታውና ፖሊሲውን የነሱን ትግበራ ነው አንድ ትኩረት የተሰጠው ነገር በፍትህ ዘርፍ ከጸጥታ ጋር ስንመጣ ሁለት ጉዳዮች ነው ያሉት አንደኛ የቅድመ ማስጠንቀቂያና የመከላከል የግጭትን የመፍታት የመከላከል አቅምን ማዳበር ይሄ ከክልል ከክልል ካለ ግንኙነት አጎራባች ወረዳዎችን ክልሎች ጋር ያለውን ትስስር በማጠናከር በክልል ደረጃም ያሉ ቅድመ ግጭት ማስጠንቀቂያ ስርዓቱን እሱን ለማጠናከር የተሰሩ ስራዎች አሉ እነሱ ጥሩ ጅማሬዎች ናቸው በሌላ በኩል ደግሞ የሚታወቁ ሰፊ አርማስ ያላቸው አሁን ደግሞ ያሉ ግጭቶች አሉ እነሱን ለመቅረፍ ደግሞ የተጀመረው ስራዎች አሉ በንግግር በውይይት ህግ የማስከበር ስራው እንደተጠበቀ ሆኖ ጎን ለጎን ደግሞ ከማህበረሰብ ጋር ውይይት በማድረግ በግጭት ውስጥ የሚሳተፉ ወገኖችም ጋር ፖለቲካዊ መፍትሄ ለማግኘት የተጀመሩ ስራዎችን ለማየት ተሞክሯል እሱን አጠናክሮ መቀጠል እንደሚያስፈልግ ይታሰባል